በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በተከበረው በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ እድሜ ለንስሐ ሰጥቶ እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኤማሆስ ቲዩብ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓትና ቀኖና መሰረት ያደረጉ የቤተክርስቲያን መምህራን ሊቃውንት ያስተማሯቸው ወይም የጻፏቸው አጫጭር ትምህርቶችን በትረካ በድምጽ መልክ ወደ እናንተ ያቀርባል። እግዚአብሔር አምላክ የምንሰማው መልካሙ ነገር ሁሉ እግዚአብሔር አምላክ በልቦናችን ሰሌዳ ላይ ይጻፍልን። እነሆ ለዛሬ የማቀርብላችሁ የቤተ ክርስቲያን መምህር የሆነው መምህር ዲያቆን ሄኖክ ኃይሌ በፌስቡክ ገጹ ያሰፈረውን አጭር ጽሑፍ ይሆናል። እንደሚከተለው አቀርባለሁኝ፣ ተከታተሉኝ። ከጌቶች ልጆች የሚወጥቀውን ፍርፋሪ የሚለምን ውሻ። የእርሱን የትህትና ጸሎት ለእኛ ለኃጢአተኞቹ ያደርግልንና ራሱን በትህትና ከጌቶች ልጆች የሚወጥቀውን ፍርፋሪ የሚለምን ውሻ ብሎ የሚጠራው ሶርያዊ ኮከብ ቅዱስ ኤፍሬም በየድርሰቶቹ መካከል እንዲህ አለው። ወደ ቅዱስ ባስልዮስ በመጣ ጊዜ ቅዱስ ባስልዮስ በአስተርጓሚ እንዲህ ብሎ ጠየቀው፣ ኤፍሬም አንተ ነህን? ቅዱስ ኤፍሬምም እንዲህ ሲል እያለቀሰ ተናገረ፣ ከመንግሥተ ሰማይ መንገድ ጠፍቼ የቆምኩኝ በደለኛው ኤፍሬም እኔ ነኝ። አባቴ ሆይ መንገድ እንድትመራኝ ወደ አንተ መጥቻለሁ። በሌላ ቀን ደግሞ እንዲህ አለው፣ ጌታ ሆይ ከቅዱስ ወንጌልህ ለነፍሴ ረፍትን የሰጣትን ይህንን ቃል ሰምቼ በደስታ ተሞላሁ። ይህም በቀኝ የተሰቀለው ወንበዴ ነገር ነው። እጅግ ብዙ ከሆኑ ጠላቶች መካከል የነበረውን ወንበዴ እንደራራህለት ሰማሁ። አቤቱ ጌታዬ፣ የስምህ ድምፅ በስሰማ በደስታ የምሞላ ባሪያህንም ወደዛች ገነት ውሰደኝ። ጌታ ሆይ ለእኛ ፊት ክብርን የሰጠ እንዳንተ ያለ ማን አለ? የእውሩን ዓይን ባበራህለት ጊዜ ላድነው ነው ብለህ በፊቱ ላይ አልተፋህበትም። ነገር ግን አርአያችንን አክብረ በመሬት ላይ እንትፍ ብለው ብለህ ፈወስከው እንጂ። ጌታዬ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ። በፈቃድ ያጠፋሁትን ዓይኔን በፈቃድ አብራልኝ። ጌታ ሆይ እውሩን እውሩን ሂድ ብለህ ወደ ላክበት ወደ ሴሊሆ መጠመቂያ አሁን ሊሄድ አልችልም። ነገር ግን ሕይወትንና ብርሃንን የተሞላው የከበረ ደምህ ያለበት ጽዋ በእኛ ዘንድ አለ። ከእርሱ በተቀበልን ቁጥር እንነጻለን። ኃጢአቴን እናዘዛለሁ፣ ነገር ግን አልጸጸትም። የሙሴ እህት ማርያም በወንድሟ ላይ የስድብን ነገር አንድ ጊዜ በተናገረች ጊዜ ተቀጣች፣ በለምጽም ተመታች። ዘመኔን ሁሉ በወንድሜ ላይ ጉድፍን የማወጣ እኔስ ቅጣቴ እስከ ምን ይሆን? ጌታዬ ሆይ ኃጢአቴ እጅግ ቢበዛም ከምሕረትህ ግን አይበልጥም። የቅዱስ ኤፍሬም የቤት ውስጥ አገልጋይ በአንድ ወቅት በሸክላ የሚጠጣ ሾርባን ይዞ ሊያቀርብለት ሲመጣ እንቅፋት መታውና በቤቱ ወለል ላይ ምግቡ ተደፋ። አገልጋዩ ፈርቶ እየተንቀጠቀጠ ሲያይ፣ በዚያን ጊዜ እጅግ አርጅቶ የነበረው ቅዱስ ኤፍሬም በፈገግታ እንዲህ አለው፣ ምግቡ ተደፍቷል። እኛ ወደ እርሱ ካልሄድን ምግቡ ወደ እኛ አይመጣም። ይህንን ብሎ ተንበረከከና ከተሰበሩ ሸክላዎች ላይ አንስቶ ባረከና መመገብ ጀመረ። ጌታ ሆይ በሄድኩበት ውጣ ውረድ በተሞላ መንገድ እምነቴ ደከመ። መንገዱ የሚወስደኝ በግራ ወደሚቆሙት በደጅ ቆሞ ክፈትልን ሲሉ አላውቃችሁም ከምትላቸው ወገን ሊሆን ነው። ጌታ ሆይ እኔ አውቀሃለሁ፣ አንተ ግን አላውቅህም ትለኝ ይሆን?
አቤቱ ባንተ ለማመን ለኔ ለኃጢአተኛ ወራራልኝ። ብበድልህም እንኳን አሁንም በርህን እያንኳኳህ ነው። እየተጎተትኩም ቢሆን አሁንም የምጓዘው ወደ አንተ ለመምጣት ነው። በሞትኩኝ ጊዜ በከበረ ልብስ አትሸፍኑኝ፣ የከበረ ሽቶንም አትቀቡኝ፣ ስለ እኔም መልካም ነገር እንዳትናገሩ። ሰዎች ሁሉ በደለኛ መሆኔን አውቀው መቃብሬን ይርገጡ፣ ምራቃቸውንም በዛ ይትፉ። እንዴት ያለው ኃጥእ መሆኔን ቢያውቁ ኖሮ ጨርሶ አይቀብሩኝም ነበር። ዲያቆን ሄኖክ ኃይሌ በፌስቡክ ገጹ ያሰፈረው ጽሑፍ ነው። እግዚአብሔር አምላክ ቀሪውን ሰዓት ይባርክልን። እንደ እግዚአብሔር ፈቃድ በሌላ ጽሑፍ እስከምንገናኝ ቸረን ሰንብት። መልካም ጊዜ ይሆንልን።